ሰላም እግዚአብሔር ይብዛላችሁ ወንድሞቼ ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። ሃይምሮ ነኝ ከሃይምሮቲው። ዛሬም በድጋሚ አንድ አሪፍ ነገር ይዤላችሁ መጥቻለሁ። እሱም እንዴት የራሳችንን ሎጎ ወይም ደግሞ እንዴት ከቅዱሳት ስዕላት ጋር በተለያየ የመንፈሳዊ ማህበር ላይ እንዲሁም ዩቲዩብ የምትጠቀሙት ወንድሞቼ እንዴት የራሳችሁን ሎጎ ራሳችሁ አሪፍ አድርጋችሁ ኤዲት እንደምታደርጉ ጽሁፎችን እና ከስዕሎች ጋር የተለያዩ ነገሮችን እንዴት በቀላሉ አሪፍ የራሳችሁ ሎጎ እንዲኖራችሁ የሚያስችል ትምህርት ነው ማለት ነው። ዛሬ በስልካችሁ በቀላሉ የራሳችሁን ሎጎ ሁላችሁም ትወዱታላችሁ። ፌስቡክ ላይም ማህበር ያላችሁ የራሳችሁ ፔጅ ያላችሁ አንዳንድ ነገሮችን ፖስት የምታደርጉ ኤዲት የምታደርጉ ልጆች በጣም ለሁላችሁም ይጠቅማችኋል ማለት ነው። ስለዚህ ቪዲዮውን እስከመጨረሻው ተከታተሉኝ። እንደ አይነት ቪዲዮ ያው ከሰራው ትንሽ ቆየት ብያለሁ፣ ግን ዝማሬዎችን እና አንዳንድ አገልግሎቶችን ያው ሼር ሳደርግላችሁ ነበረ። ስለዚህ ያው ዛሬ አሪፍ ነገር ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉ ማለት ነው። መልካም። በዚህ አጋጣሚ ሰሞኑን ስለተሰው ሰማዕታት ቤተሰቦቻችን በጣም አዝኛለሁ። እግዚአብሔር ለቤተሰቦቻቸው መጽናናትን ይስጥልን። ለሁላችንም እነሱ ሰማዕታት ናቸው፣ በረከታቸው ይደርብን ነው የሚባለው። ለእግዚአብሔር ሲሉ ደማቸው ፈሷል፣ ለሃይማኖታቸው ለቀራቸው ሲሉ የነሱን እምነት የነሱን የእምነት ጥንካሬ የነሱን በረከት ለኛ የሚያድለን ነው የምንለው። መልካም እንግዲህ ወደ ዛሬው ትምህርት እሄዳለሁ። ወደ ትምህርቱ ከመጀመራችን በፊት ለዚህ ቪዲዮ አዲስ የሆናችሁ ለኔ ዩቲዩብ ቻናል ካላችሁ ሃይምሮቲው የኔ ዩቲዩብ ቻናል ነው። ገብታችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ብትጫኑ ሁልጊዜ ቪዲዮ ፖስት ሳደርግ ለእናንተ ኖቲፊኬሽን ይመጣላችኋል ማለት ነው። ቪዲዮ ያመልጣችሁም። ለመንፈሳዊ ህይወታችን የሚያስፈልጉ ነገሮችን ነው ሼር የማደርግበት። እንዲሁም መዝሙሮችን ነው በዚህ ዩቲዩብ ቻናል ሼር የማደርግበት እና መንፈሳዊ ጭውውቶች። ስለዚህ ገብታችሁ እንዲሁም ስለ ስልክም ስለ መንፈሳዊ አፕሊኬሽኖች ያስተማርኩት ትምህርት አለ ወደ ታች ማለት ነው። ገብታችሁ ቻናሌ እንድትጎበኙ በዚሁ ጋብዛለሁ ማለት ነው። ሃይምሮቲዩብን እንዲሁም HERMA ቲዩብ የኔ ዩቲዩብ ቻናል ነው። HERMA ቲዩብ ደግሞ አዳዲስ መዝሙሮችን ከኢትዮጵያ አውዲዮ እየተላከልኝ ዘማሪዎች በእነሱ ፍቃድ እየላኩልኝ እኔ በቻልኩት አቅም ኤዲት አድርጌ ፖስት ማድረግበት ዩቲዩብ ቻናል ነው HERMA ቲዩብ። እኔ ነኝ መዝሙሮችን ትናንትም እንደምታዩት እዚህ ጋር ፖስት አድርጌያለሁ። አዳዲስ መዝሙሮችን ስብከቶችን ፖስት ማድረግበት ነው። ስለዚህ HERMA ቲዩብንም ሰብስክራይብ አድርጋችሁ የደወል ምልክቷን ተጭናችሁ አዳዲስ መዝሙሮችን እንዲደርሳችሁ እንድታደርጉ በዚሁ መልእክቴን አስተላልፋለሁ ማለት ነው። መልካም። ማስታወቂያ በዛባችሁ ይቅርታ። ወደ ዛሬው ትምህርት ስንሄድ እንግዲህ ለምሳሌ ሀክል ያው እዚህ ጋር ይታያችኋል ስልኬ ጋር ማለት ነው። እንደዛ አይነት ሎጎዎችን ባጭሩ እንዴት በስልካችን መስራት እንደምንችል ጽሁፉ ማንኛውንም የፈለጋችሁትን እኔ አሁን ለምሳሌ ይሄን እዚህ ጋር ስልኬ ጋር እንደምታዩት ማለት ነው። እናንተ እዚህ ጋር ተከታተሉኝ እና እንደዛ አይነት ሎጎዎችን እንዴት በፈለጋችሁት ከለር በፈለጋችሁት ኤዲት የፈለጋችሁት ቴክስቶች አድርጋችሁ የፈለጋችሁትን ስዕል አድኖ መሃል ላይ አድርጋችሁ ይሄ HERMA ቲዩብ ለምሳሌ የኔ ሎጎ ነው። ይሄን በሚመስል አይነት መልኩ ማለት ነው በስልካችሁ በቀላሉ የራሳችሁን ሎጎ ወይም የራሳችሁን የማህበር ፍለፊት የምታደርጉትን ፎቶ እንዴት ኤዲት እንደምታደርጉ ይሄን ለምሳሌ ከብዙ ጊዜ በፊት እኔ ነኝ የሰራሁት አስታውሳለሁ። ማህበር ነው ያው እያያችሁት ነው ብዬ አስባለሁ። እና እንደዚህ አይነት ነገሮችን በቀላሉ እንዴት በስልካችሁ ኤዲት እንደምታደርጉ ነው ዛሬ የምናየው ማለት ነው። መልካም። ስለዚህ እሱን ለማድረግ አንድ አፕሊኬሽን ያስፈልገናል። እሱንም
ጉግል ፕሌይ ስቶር እንገባለን እሱን ለማውረድ ጉግል ፕሌይ ስቶር ምልክት አደረኩበት ጋር እዛ ከገባን በኋላ ፒክሰል ቴክስት ኦን ፒክቸር ብላችሁ ተጽፋላችሁ ይሄ ፊት ለፊት የምታዩት ነው እኔ ጊዜ ለመቆጠብ ኢንስታል አድርጌዋለሁ ኢንስታል የሚል በቀኝ ይመጣላችኋል ኢንስታል ታደርጉታላችሁ ከዛ ኦፕን ትሉታላችሁ ማለት ነው ኦፕን ስትሉት አለው የሚል ከመጣላችሁ ፍቃድ አንድ ጊዜ አለው በሉት ፍቃድ ለመስጠት ብቻ ከዛ እንደዚህ ይመጣላችኋል ትንሽ ፈጠን ብዬ ነው ማሳያችሁ ከወደዳችሁትና ወደ ቪዲዮ ደግሞ ለዩቲዩብ ደግሞ ወደ ቪዲዮ ይሄን አሁን የምንሰራውን ፒክቸር እንዴት ወደ ቪዲዮ ደግሞ መቀየር እንደምንችል ደግሞ በሁለተኛው ቪዲዮ አሳያችኋለሁ ከወደዳችሁት ኮሜንት ላይ እንድትጽፉልኝ ማለት ነው መልካም ስለዚህ እንደዚህ ከፍትላችኋል ከዛ እዚህ የኮፒ ምልክት የምትመስላለች በቻልኩት ሁሉም ጋር ምልክት እያደረኩ ላሳያችሁ ሞክራለሁ አፕሊኬሽኑን ካወረዳችሁት በኋላ ይሄን ካያችሁ በኋላ ቀስ እያላችሁ ራሳችሁ ስትሞክሩት በጣም ቀላል ነው ይገባችኋል ማለት ነው እዚህ ጋር ትነካላችሁ ከዛ እንደዚህ ሲመጣላችሁ ደግሞ ያው እዚህ ጋር እዚህ ያለችውን ትነካላችሁ ማለት ነው ከዛ እሱ ስትነኩ እንደዚህ ከፍትላችኋል ይሄ ቴክስት የሚለውን ታጠፉታላችሁ ለጊዜው ታጠፉትና ከዛ እንደዚህ ሲከፍትላችሁ ማለት ነው ይሄን ታመጣላችሁ እዚህ ጋር ልብ በሉ እዚህ ጋር ምልክት ማድረግበት ጋር ትነካላችሁ ከዛ እንደዚህ ከፍትላችኋል እንደዚህ ሲከፍትላችሁ እዚህ ጋር ያለችዋን ይዛችሁ ሙሉ ታደርጉታላችሁ ማለት ነው ሰርክል እንዲሆንላችሁ ከፈለጋችሁ እንደዚህ ታደርጋላችሁ ማለት ነው ከዚህ በዚህ መሰረት የናውን ነጭ ነው ይሄን ማንቀሳቀሰው መሃል ላይ ያለው ማለት ነው አረንጓዴ ቢጫ ቀይ ሰርክል ነው መስራት ለምሳሌ የፈለኩት እንበል ከዛ መሃል ላይ ደግሞ ደስ ያለኝን አደርጋለሁ ይሄን ለመቀየር ወደ ታች እንደዚህ ወደ ታች ስትወርዱ እዚህ ጋር ይሄው አለ አሁን ይሄንን አረንጓዴ ለማድረግ ያው እዚህ ጋር ከለሮች አሉ ይሄን ላድርገው ማለት ነው አረንጓዴ ከዛ አረንጓዴ ካደረጋችሁት በኋላ የራይት ምልክት አለች እዚህ ጋር ያው የምታዩት ትንሽ እሷን ራይት ታደርጉትና እላይ ደግሞ እዚህ ጋር ያው ማንቀሳቀስበት ጋር ማለት ነው እሷን ትነኩና ወደ ጎን እንደዚህ የቁልፍ ምልክት አለች እንዳይንቀሳቀስባችሁ ትቆልፉታላችሁ የቁልፍ ምልክት ትነካላችሁ ማለት ነው ከዛ መሃሉን ትነኩና እንደዛው እዛችሁ እዚች ምልክት ትንሽ ማደርግበት ጋር እሱን ደግማችሁ ትነካላችሁ አሁንም ሌላ ይመጣላችኋል እንደዚህ ማለት ነው እሱንም ሙሉ ታደርጉትና አረንጓዴ ነው ይሄን ደግሞ ምን አደርጋለሁ ወደ ታች ወርድና እንደዚህ መሃል ላይ ካረኩት በኋላ ካስተካከልኩት በኋላ ወደ ታች ወርድና እዚህ ጋር ከለሮች አሉ አረንጓዴ ቢጫ አደርጋለሁ ይሄንን ደግሞ ማለት ነው ለምሳሌ ነው ቢጫ ከዛ ይሄን ራይት አደርጋላችሁ ከዛ ቁልፍ ምልክት ይመጣል ትቆልፉታላችሁ አይንቀሳቀስም አሁን ይሄ ማለት ነው አረንጓዴ ቢጫ ከዛ እዛው ትመለሳላችሁ ቀይ ደግሞ ልፈልግ ማለት ነው ይሄ እንደዚህ ሲመጣ አሁንም ሙሉ ታደርጉትና ታስተካክሉታላችሁ እንደዚህ አረንጓዴ ቢጫ ቀይ ሆነ እንደምታዩ ቀያውን ይሄንን ከለሩን ለቀይረው ታስተካክላላችሁ ማለት ታደርጋላችሁ ከዛ ወደ ታች አሁን የሚጠበቅብኝ ምን ከለር ነው ቀይ አደረኩት ማለት ነው እንደምታዩት እዚህ ጋር ባጭሩ አረንጓዴ ቢጫ ቀይ ሰርክል ሰራው ማለት ነው ራይት አደርጋለሁ እቆልፋለሁ አሁን መሃል ላይ የሚያስፈልገኝ ለምሳሌ እንበልና ጽሁፍ ከሆነ የተክለ ሃይማኖት ማህበር ከሆነ የመቤታችን ማህበር ከሆነ ለማህበር ከሆነ ለዩቲዩብ ከሆነ የራሳችሁን መሃል ላይ የምታደርጉትን ትመርጣላችሁ እዚህ ጋር ትገባላችሁ ምልክት ማድረግበት ጋር እሱ ወደ ጋላሪ ወስዳችኋል እሱን ትነካላችሁ ከዛ ወደ ስልካችሁ ወደ ጋላሪ ወስዳችኋል እኔ አሁን ለምሳሌ ይሄ የኢትዮጵያ ቅዱሳን ያለበት ኢትዮጵያ ከለር ያለው እሱን መረጥኩኝ እንደዚህ ይመጣላችኋል ራይት ታደርጉታላችሁ እንደዚህ ሲመጣላችሁ ወደዚህ ወደ ጎን ታሸራትሱና ይሄን ጥቁሩን ለማጥፋት ማለት ነው አረንጓዴ ቢጫ ቀዩን ብቻ ለማድረግ ወደ ጎን ታንሸራትቱና እዚህ ጋር የሰው ምልክት ያለበት ይሄ ማለት ነው እሷን ትነካላችሁ ከዛ ታበሯታላችሁ እንደዚህ ስትመጣ ከዛ እዚህ ጋር ምልክት ያደረኩ ላሳያችሁ እንዲቀላችሁ እዚህ ጋር ያለችውን ትነካላችሁ ማለት ነው እሷን ስትነኩ እንደዚህ ይመጣል ባዶ ቦታ ላይ ጥቁሩ ቦታ ላይ ታደርጉትና የሚንቀሳቀሰው ማለት ነው የምታዩት ጥቁሩ ባዶ እንዲጠፋ የምትፈልጉት ቦታ ላይ ታደርጉና ራይት ስታደርጉት እንደምታዩት አረንጓዴ ቢጫ ቀዩ ብቻ ቀረ ከዛ ታስተካክሉታላችሁ ለምሳሌ እዚህ ጋር እንደዚህ ታስተካክሉትና መሃል ላይ ለምሳሌ ይሄ ምን ብዬ እንደምጽፍ አላቀም ይሄ ኢትዮጵያ ብዬ ለምሳሌ ኢትዮጵያ የሚል ማህበር ቢኖር ወይም ቅድስት ሀገር የሚል ቢኖር ለምሳሌ ይሄን ብሰራው እንደዚህ አስተካክላለሁ ከዛ ምን ታደርጋላችሁ አሁንም ወደ ጎን ይሄን ጎን ላይ የቁልፎች ምልክት ያሉበትን ሳብ ታደርጉና ትቆልፉታላችሁ ማለት ነው እንዳይንቀሳቀስባችሁ ነው ሌላ ነገር ስትጽፉ አሁን እንደምታዩት ይሄንን አዘጋጀው ማለት ነው ከዛ ጽሁፍ ደግሞ ካስፈለገኝ ለምሳሌ ይሄንን ጽሁፍማ ይሄንን
አርማ የምሰራው ለዩቲዩብ ከሆነ ለግሩፕ ከሆነ የዛን የግሩፑን ስም ደግሞ ለመጻፍ ማለት ነው። እዚህ ጋር ፕላስ ምልክት አለች ላይ እሷን ፕላስ ትነካላችሁ። ከዚያ ላይ ቴክስት የሚል አለ እሱን ትነካላችሁ። ከዛ እንደዚህ ሲመጣላችሁ አሁንም የቴክስት የቢሮ ምልክቷን ትነካላችሁ። ከዛ እሱን ትነኩና እንደዚህ ቴክስት ሲመጣላችሁ ቴክስት የሚለውን ታጠፉና ለምሳሌ ሄርማ ቲዩብ የኔ ዩቲዩብ ነው ብያችኋለሁ። ዝም ብዬ ስለሆነ ለእናንተ ለማሳየት ስለሆነ ሄርማ ቲዩብ ብዬ እስኪ ልጻፍ። ሄርማ ቲዩብ ብዬ ይሄን ከነካው በኋላ ኦኬ ለዋለሁኝ። ኦኬ ስትሉት እዚህ ጋር ያው እንደምታዩት እዚህ ጋር ይመጣላችኋል። ከዛ ወደ መሀል ታደርጉትና ጽሁፉ እንደፈለጋችሁ እንዴ ወደ ታች እንደዚህ እንዲታጠፍ ማድረግ ትችላላችሁ። ወደ ጎን ወይም ቀጥ ያለ ማድረግ ትችላላችሁ። ከለሩን መቀየር ትችላላችሁ። እሱንም ለማድረግ ወደ ጎን ወደ ጎን እዚህ ጋር ቴክስት የሚለውን ኤ ፊደል ያለበትን ትነኩና ወደ ጎን ታደርጋላችሁ። ከዛ ቴክስቱን ተለቅ እንዲል ከፈለጋችሁ ደግሞ ኤፒ የሚለው ይሄ ማለት ነው ፎንት የሚለው ጋር ማለት ነው ፎንትን ትነኩና እዚህ ጋር እነዚህ ተደርድረው ይመጣላችኋል። ደስ ያላችሁን ትመርጣላችሁ። ይሄን መርጫለሁ ለምሳሌ። ከዛ እንደዚህ መጣልኝ። ወደ ጎን አሁንም ትነካላችሁ። ከዛ እዚህ ጋር ተመርጣላችሁ የምታጥፉበትን ያው እዚህ ጋር ራሱ ምልክት አድርጎላችኋል። እሱን ትነካላችሁ። ከዛ ወደ ጎን ነው እንደዚህ ስትስቡት ይሄን ነው እንደምታዩት ወደ ታች ታጠፈ ማለት ነው። ሄርማ ብሎ ወደ ታች ታጠፈ እንደዚህ ማለት ነው። ስለዚህ እንደዚህ አድርጋችሁ ከዛ ይሄ ጽሁፍ ሌላ ጊዜ ድጋሚ ካስፈልጋችሁ ኮፒ የሚላል እዚህ ጋር ኮፒ ታደርጉታላችሁ። ወደ ታች ታመጡታላችሁ እዚህ ጋር። ከዛ መልሳችሁ ይሄንኛውን ደግሞ ወደ የት ታደርጉታላችሁ ማለት ነው። ወደ ላይ እንዲታጠፍ ታደርጉታላችሁ ማለት ነው። ስለዚህ ሄርማ ቲዩብ የሚል አሁን ያያችሁ ሎጎ ሰራው ማለት ነው። የነዚህን ጽሁፎችን ደግሞ መቀየር ከፈለኩ ጽሁፉን ከለር ይኸው እዚህ ጋር አለ ከለር የሚል ማለት ነው። እሱን ትነካላችሁ። ከዛ እዚህ ጋር ያው የተለያዩ እንትኖች አሉ። ይሄን አደረኩት ለምሳሌ ሰማያዊ ይታያችኋል ብዬ አስባለሁ። ሰማያዊ ያደረኩት ይሄን የዚህኛውን ደግሞ ነካና አሁንም እሷን ነካለው። ምን አደርገዋለሁ የዚህን ደግሞ ይሄንን አደርገዋለሁ ማለት ነው። ደስ ያላችሁን ነው እናንተ የምትነኩት። ደስ ያላችሁን እዚህ ጋር ታደርጋላችሁ። ከዚህም የበለጠ ብዙ ነገር ነው በነገራችን ላይ አፕሊኬሽን በጣም እኔ በስልክ ተጠቅሜው አላቅም። ለተለያዩ ለታብሌትም ለሁሉም ነገር ስለሚሰራ በሁሉም መጠቀም ትችላላችሁ። እንደዚህ አድርጋችሁ የራሳችሁን ሎጎ ከፈታችሁ ማለት ነው። ከዚህ የበለጠ ብዙ ነገር መስራት ይቻላል። እዚሁ ላይ እነዚህን ካደረጋችሁ በኋላ ቴክስት ካደረጋችሁ በኋላ ማለት ነው ትቆልፉታላችሁ። አሁንም እነዚህም እንዳይንቀሳቀስባችሁ ይሄው ጎን ላይ ያሉ ከቆለፋችሁ በኋላ አሁን ይሄ አይንቀሳቀሱም። እንደምታዩት ይሄ አሁን አሪፍ አንዱ ሎጎ ሄርማ ቲዩብ የሚል ማለት ነው። አረንጓዴ ቢጫ ቀይ እንዲሁም በአረንጓዴ ቢጫ ቀይ ቅዱሳን ስዕል ያለበት የኢትዮጵያ ካርታ ያለበት ሎጎ ሰራው ማለት ነው። መስቀሎች መጨመር ከፈለጋችሁ ሌላ ስሞች መጨመር ከፈለጋችሁ ልክ በዚሁ መልኩ እዚህ ትመጣላችሁ። እነዚህ እዚህ ታች የተደረደሩትን ስትነኳቸው እዚህ ጋር ያሉትን ማለት ነው ወደ ጎንም ወደ ፊትም ስታንቀሳቅሷቸው ያሉ ፖይንቶች ራሱ ይመጡላችኋል ማለት ነው። ከጋላሪ እየገባችሁ የፈለጋችሁትን ነገር መጨመር ትችላላችሁ። ይሄን ከሰራችሁ በኋላ ሴቭ የምትላለች እዚህ ጋር ምልክት ለማድረግ ሞክራለሁ እዚህ ጋር ማለት ነው። ሴቭ ታደርጉታላችሁ ማለት ነው። ራሱ እንደዚህ ይመጣላችኋል። ከዛ ሴቭ ቱ ኢሞጂ የሚል ታችኛውን ትነካላችሁ። ከዛ እዚህ ጋር እንደገና በሁለተኛ ሼር ማድረግ ከፈለጋችሁ በዚህ ላይ ሼር ታደርጉታላችሁ። ከዛ ሴቭ ቱ ጋላሪ የሚል ታገኛላችሁ። ሴቭ ቱ ጋላሪ ታደርጉታላችሁ ማለት ነው። ይሄው እንደምታዩት አሁን ሴቭ ሆኖልኛል። አሁን ወደ ጋላሪ ቢሄድ አሁን የሰራሁትን ከለሩን አይታችኋል። ይሄው እንደዚህ ሆኖ እዚህ ጋር ጋላሪ አሁን ተቀምጦልኛል። ጽድት ያለ ሎጎ መስራት ቻልኩኝ ማለት ነው። ይሄንን ወደ ቪዲዮ መቀየር ደግሞ ለዩቲዩብ እና ለተለያየ ነገር ከሆነ ይሄንን ደግሞ ሰብስክራይብ አድርጉ የተለያየ ነገር የሚል ሆኖ አጭር የዩቲዩብ ሎጎ ደግሞ ይሄንን ወደ ቪዲዮ መቀየር ከፈለጋችሁ ኮሜንት ላይ አስቀምጡልኝ። በሁለተኛው ቪዲዮ ደግሞ እንዴት በቪዲዮ መልኩ ለዩቲዩብ ሎጎ እንደምታደርጉት አሳያችኋለሁ ማለት ነው። ስለዚህ አሁን የሰራሁትን ልብ ብላችሁ አይታችሁ ከሆነ የግድ ለዩቲዩብ ብቻ አይደለም ለማህበሮች ዋትስአፕ፣ የቴሌግራም የተለያየ መንፈሳዊ ፕሮግራም ያላችሁ ማህበር ያላችሁ ማለት ነው በዚህ መልኩ የራሳችሁን እንትን አድርጋችሁ በቀላሉ ቪዲዮውን ካያችሁት በደንብ አድርጋችሁ በቀላሉ ይገባችኋል። በዚህ መልኩ መስራት ትችላላችሁ ማለት ነው።
መልካም እንግዲህ ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ እንዲሁም ብዙ ወንድሞቻችን ሊኖሩ ስለሚችሉ የሚያስፈልጋቸው በሊንኩን በማህበር ላይ በተለያዩ መንፈሳዊ ማህበሮች ላይ ሼር ብታደርጉልኝ ደስ ይለኛል ስለተከታተላችሁኝ አመሰግናለሁ በሌላ ቪዲዮ እስክንገናኝ እግዚአብሔር ቸርነት የቅዱሳን ምልጃ ጸሎት አይለየን